ወደ ወርቃማው የሙዚቃ ዘመን ጎራ ብለን አንድ ዜማን እናስታውሳችሁ። በዚህ ጊዜ ዜሞ የነበሩ ሙዚቃዎች የሚታወሱት በመሳጭ ሜሎዲያቸው ብቻ ሳይሆን ከልብ የተዘጋጁ ሆነው የውስጥ ስሜታችንን በመግለጻቸው ነው። ከዛ ዘመን አይረሴ ድምፃውያን መካከል ሌጀንድ የሆነችው ብዙነሽ በቀለ ትታወሳለች። ድምጿ ያልተለመደ ልዩና ለፍቅር ዜማዎች የተመቸ ነው። ስሜት ቀስቃሽ በሆነው ውብ ድምጿ በርካቶች ተማርከዋል። ከተጫወተቻቸው ዜማዎች ውስጥ የፍቅርን ስሜት በማስታወስ ምርኮኛ ያደረጋትን አጋጣሚ የሚያስታውሰውን ነገር ግን ደግሞ ስሜትን ተከትሎ መጓዝ ስለሚያስከፍለው ዋጋ ያዜመችውን እያዳመጥነው ነው። ለፍቅር የቀረባት ሰው አስቀድሞ ያልሰማቻቸውን ለስለሳ የፍቅር ቃላቶች ሲያዥጎደጉድ በዜማዋ ታስታውሳለች። እወድሻለሁ እያለም ይማጸናታል። ነገር ግን ልቧ እውነተኛ ፍቅር ይሆን ወይስ ሌላኛው የውሸት የፍቅር ጥያቄ በሚሉ ሐሳቦች መቸገሩን እናስተውላለን። የወደኝ አላውቅም ግን ዘወትር ያሞኘኛል፣ ይመጣል ያቅፈኛል ወደድኩሽ ሲል በፍቅር ይጨንቀኛል፣ ልከተለው ሳስብ የጊዜው ወረት ፍቅር ትዝ ይለኛል፣ እስከ መጨረሻው አተኩሬ በመረመር ይሻለኛል። በዜማው የምትገለጸዋ ሴት የቀደመ የፍቅር ታሪክ የነበራት ሲሆን የተጠናቀቀው ደግሞ በክደት ነበር። ትዝታው የልብ ህመም ሆኖባት ልክ እንደ ጥላ ይከተላታል። ትዝ እያለኝ ሳስብ የጊዜው የማታለል ዘዴው ኑዛዜው ደርሶብኝ አይቼው ተጠቅሞ ያ ይመስለኛል አሁን ደሞ ይጨንቀኛል እኮ ምናልባት ልብ አስከፍቶ ወደ መግባት ፍቅር ይዞኝ ከምንገላታ ማሰብ ይጠቅመኛል በርጋታ። በአዲሱ አፍቃሪዋ ጣፋጭ የፍቅር ቃላቶች ልቧ ተሸንፎ ወደፊት እንድትሄድ አላስቻላትም። ከዛ ይልቅ መሸሸን በጥንቃቄ ማሰብና የአፍቃሪዋን ቃለ መሃላዎች ማዳመጥ መርጣለች። ውሳኔዋ ደግሞ ልቧ በፍቅር እንዲማረክ ከማሳመኗ በፊት እስከ መጨረሻው ሞመንት የልጁን ፍቅር መፈተሽ ነበር። ይሄ የብዙነሽ በቀለ ውብ የፍቅር ዜማ ነው። ብዙነሽ ስለ ፍቅር ብቻ አልተጫወተችም። በዜማው ውስጥ ስለ እውነት፣ በፍቅር ስለ መጎዳትና በተስፋ ፍቅርን ስለሚፈልግ ጠንካራ ልብ አዚማለች። ዛሬም ድረስ የወርቃማው ዘመን ውብ የብዙነሽ በቀለን ዜማ አዲሱ ትውልድም ያዳምጠዋል። በዜማዋ ውስጥ ደግሞ የራሳችንን የፍቅር ታሪክ እናያለን።